ለዛም ነው ሳይለንት ኪለር ወይም ደግሞ ድምፅ አልባው ገዳይ በሽታ የሚባለው። በየሁለት ወሩ ቼክ ማድረግ ያስፈልጋል። አራት ወሳኝ ቫይታል ሳይንስ የሚባሉ አሉ። የመጀመሪያው የልብ ምት ወይም ሀርት ቢት የሚባለው ነው። የልብ ምት ወይም ሀርት ቢት ማለት ልባችን በደቂቃ ውስጥ ምን ያክል ጊዜ ደም ትረጫለች ማለት ነው። በፊት እንደምናውቀው በደቂቃ ውስጥ 72 ጊዜ የልብ ምት ይካሄዳል ማለት ነው። ስለዚህ በአቨሬጅ 72 ነው። በሬንጅ ደግሞ ከ60 እስከ 100 ከ60 በታች ከሆነና ከመቶ በላይ ከሆነ ልባችን እየመታች ያለችው ሰውነታችን ላይ ሲስተማችን ላይ የሆነ ችግር አለ ማለት ነው። ስለዚህ የልባችን ምት ትክክለኛ መሆኑን በዚህ መልኩ ቼክ ማስደረግ እንችላለን ማለት ነው። ሁለተኛውና በጣም ቬሪ ኢምፖርታንት የሆነው ቫይታል ሳይን ደግሞ ብለድ ፕሬሸር ወይም የደም ግፊት የሚባለው ነው። ብለድ ፕሬሸር ወይም ግፊት ማለት ልባችን ወደ ሰውነታችን ደም በምትረጭበት ጊዜ የደም ቱቦዎች ላይ የሚፈጠረው ግፊት ብለድ ፕሬሸር ወይም የደም ግፊት ይባላል ማለት ነው። እና ሁሌም የደም ግፊታችን በየጊዜው ቼክ ማድረግ ያስፈልጋል። ምክንያቱም የደም ግፊት አብዛኛውን ጊዜ ከፍተኛ የሆነ የደም ግፊት ሰውነታችን ላይ ቢኖር እንኳን ምንም አይነት ምልክት ስለማያሳይ ላንረዳው ፊል ላናደርገው እንችላለን። ለዛም ነው ሳይለንት ኪለር ወይም ደግሞ ድምፅ አልባው ገዳይ በሽታ የሚባለው ብለድ ፕሬሸር። ኖርማል የሚባለው የደም ግፊት እንግዲህ 120 በ80 ነው አቨሬጁ ማለት ነው። ዝቅተኛው 90 በ60 ድረስ ችግር የለውም። ከፍተኛው ደግሞ 130 በ90። ስለዚህ በዚህ ሬንጅ ውስጥ ከሆነ የደም ግፊታችን ጤናማ የሆነ የደም ግፊት አለ ማለት ነው። እንዳልኳችሁ ግን በየጊዜው ቼክ ማድረግ ያስፈልጋል። ቢያንስ ከተቻለ በየሁለት ወሩ፣ ካልሆነ ግን ቢያንስ በየስድስት ወሩ የደም ግፊታችሁንና ሌሎችንም ቫይታል ሳይን የሚባሉትን ቼክ ማድረግ አለባችሁ ማለት ነው። እንደዚህ አይነትና ሌሎች የህክምና ቼክአፕ አገልግሎት ማግኘት ከፈለጋችሁ ይትባረክ መካከለኛ ክሊኒክ አዲስ አበባ ሲኤምሲ ከሙሉ የህክምና እቃዎች ጋር 24 ሰዓት ክፍት ሆኖ እየጠበቃችሁ ይገኛል። ወደዛ ሄዳችሁ ቼክ ማድረግ ትችላላችሁ። ስልካቸውን ከታች አስቀምጥላችኋል። ሶስተኛውና በጣም ወሳኝ የሆነው ሌላው ቫይታል ሳይን ደግሞ ስርዓተ ትንፈሳ ወይም ሪስፓራቶሪ ሬት የሚባለው ነው። ሪስፓይሬሽን ማለት ሳምባችን ላይ አየር የሚገባውና የሚወጣው በምን ያክል ፍጥነት ነው የሚለው ነው። በደቂቃ ውስጥ አንድ ጤናማ ሰው ከ12 እስከ 18 ጊዜ አየር ማስገባትና ማስወጣት አለበት። ከዚህ በላይ ከ18 በላይ እና ከ12 በታች ከሆነ እንደዚሁ ሳምባችን ላይ ስርዓተ ትንፈሳችን ላይ ወይም ሌላ የሰውነታችን ክፍል ላይ ችግር አለ ማለት ነው። እና ስለዚህ ይሄን ኖርማል ሬንጅም ኦልዌይስ ቼክ ማድረግ ያስፈልጋል ማለት ነው። አራተኛው ቫይታል ሳይን የሰውነት ሙቀት ወይም ቦዲ ቴምፕሬቸር የሚባለው ነው። ጤናማ የሚባለው የሰውነት ሙቀት 37 ዲግሪ ሴንቲግሬድ ነው። በሬንጅ ደግሞ ከ36.5 እስከ 37.5 ድረስ ያለው የዲግሪ ሴንቲግሬድ ሌቨል የሰውነታችን ጤናማ የሚባለው የሙቀት መጠን ነው ማለት ነው። በየጊዜው እነዚህ ነገሮች ቼክ በማድረግ ጤናችን ላይ ሰውነታችን ላይ የሆነ ችግር ከመፈጠሩ በፊት ቀድመን መድረስ ፕሬቨንት ማድረግ ወይም ትላለን ማለት ነው።